የፀሃይ ታዳሽ ኃይል ቴክኖሎጂዎች ዳመና የማያግዳት የክረምት ሰማይ ጥቁረት የማይበግራት ቀና ብለን ወደ ሰማይ ስናማትር ይህቺን ግሩም ፀሃይ የምትባል ተአምረኛ የኃይል ምንጭ ያለ ከልካይ ወከክ ብላ ትታየናለች። በርግጥ ከፀሃይ አንድ ዓመት የምናገኘው ኃይል ከ1575 እስከ 49837 ኤክሳጁለስ እንደሆነ ዩናይትድ ኔሽንስ ዴቨሎፕመንት ፕሮግራም እንደ አውሮፓውያን አቆጣጠር 2000 ዓመተ ምህረት ባወጣው የዓለም የኃይል ምዘና መዝገብ ላይ ሰፍሯል። ይህም ዓለም በአመት በአጠቃላይ ከሚፈልገው የኃይል አቅርቦት ብዙ ጥፍ ይበልጣል ማለት ነው። የፀሃይ የውስጥ ሙቀት እስከ 15 ሚሊዮን ዲግሪ ሴልሺየስ የሚሞቅ ሲሆን ብርሃኗም ከፀሃይ እስከ ምድር ያለውን 147 እስከ 152 ሚሊዮን ኪሎ ሜትር በ8 ደቂቃ ውስጥ ብቻ ይደርሳል። ነገር ግን ከዚህ ግዙፍ የታዳሽ ኃይል ምንጭ ዓለም እየተጠቀመ ያለው ትንሹን ድርሻ ብቻ ነው። የፀሃይ ታዳሽ ኃይል ቴክኖሎጂ በደፈናው በሁለት መልኩ ይገኛል። እነርሱም አክቲቭ ሶላር ሂቲንግ እና ፓሲቭ ሶላር ሂቲንግ ናቸው። ፓሲቭ ሶላር ሂቲንግ ያለምንም ሜካኒካል መሳሪያ የተፈጥሮን የፀሃይ ሙቀት በቀጥታ በመጠቀም የመኖሪያ ቦታዎችን ሙቀት የሚሰጡልን እነ መስኮት፣ ግድግዳ፣ ወለል ስሪታቸው የፀሃይ ኃይል እንዲሰበስብ፣ እንዲያጠራቅም፣ እንዲያንጸባርቅ እንዲሁም እንዲያከፋፍል ተርማል ማስ ተደርገው ስለሚገነቡ ነው። አክቲቭ ሶላር ሂቲንግ ከፀሃይ ኃይል ወደ ሙቀትና ኤሌክትሪክ ኃይል የመለወጥ ሂደቱን ለማገዝ ሜካኒካልና ኤሌክትሪካል መሳሪያዎችን ይጠቀማሉ። ስለዚህም ከፓሲቭ ሶላር ሂቲንግ የበለጠ ሙቀትና ኤሌክትሪክ ኃይል ማመንጨት ይችላሉ። የፀሃይ ታዳሽ ኃይል ቴክኖሎጂዎች ፎቶቮልቲክ ፒቪ። ይህ ቴክኖሎጂ ከፀሃይ ኃይል ከተቀበለ በኋላ እንደ ሲሊከን በከፊል አስተላላፊ ሰሚኮንዳክተር ቁሳቁሶችን በመጠቀም ወደ ኤሌክትሪክ ወዲያውኑ ይለውጣል። በተናጠል የሚገኙ ፎቶቮልቲክ ፒቪዎችን በመገጣጠም ረዘም ያለ ድርድር መስራት ይቻላል። ኮንሰንትሬቲንግ ሶላር ተርማል ፓወር ሲኤስፒ። ይህ ቴክኖሎጂ መስታወትን በመጠቀም በማንጸባረቅና በማነጣጠር የፀሃይ ብርሃንን ወደሚቀበሉ መቀበያ ሪሲቨር ይልከዋል። ይህም መቀበያ ሪሲቨር ከመስታወቱ የተቀበለውን የፀሃይ ብርሃን በመሰብሰብና ወደ ሙቀት በመለወጥ በሚያስፈልግ ጊዜ እንድንጠቀመው አሊያ እንድናስቀምጠው ይረዳናል። ሶላር ተርማል ኮሌክተር። ይህ ቴክኖሎጂ የፀሃይ ብርሃንን በማቆር የሙቀት ምንጭ የሚሆን በተለምዶ የፀሃይ ውሃ ማሞቂያ የምንለው ሲሆን ነገር ግን የተለያዩ ሶላር ተርማል ኮሌክተር አይነቶች አሉ። ለምሳሌ ላይን ሶላር ፓራቦሊክ ትሩስ ምግብ ለማብሰል የሚያስችሉ አይነት ሲሆን ሌሎችም መኖሪያችንን ለማሞቅ፣ ለማቀዝቀዝ እንዲሁም አየር ለማናፈስ የሚያስችሉ ሶላር ተርማል ኮሌክተር አይነቶች አሉ። አርቲፊሻል ፎቶሲንተሲስ።
ይህ ቴክኖሎጂ የፎቶሲንተሲስ ማለትም እጽዋት ከፀሐይ ብርሃን ከውሃ ከካርቦን ዳይኦክሳይድ ወደ ካርቦሃይድሬትና ኦክሲጅን በመለወጥ ምግባቸውን የሚያዘጋጁበት ኬሚካላዊ ሂደት እንደ መነሻ በመቅዳት የፀሐይ ኃይልን በመያዝና በማስቀመጥ ወደ ነዳጅ ኬሚካል ትስስር ወይንም ሶላር ፊውል የሚለውጥ ነው። ተመራማሪዎች በከፍተኛ ሁኔታ ይህን አዲስ ቴክኖሎጂ የጥናትና ምርምር ርዕሳቸው አድርገውታል። የፀሐይ ታዳሽ ኃይል ቴክኖሎጂ ከፀሐይ ተፈጥሯዊ ጨረርን ወደ ኤሌክትሪክና ሙቀት የመለወጥ ቴክኖሎጂ ነው። ይህችን ተፈጥሮ የቸረችንን ቁጥር አንድ የኃይል ምንጭ በነፃ የመጠቀም ክህሎት በቴክኖሎጂ ታግዞ በአሁን ጊዜ አብዛኛው የዓለም ክፍል ነዋሪዎች የሚጠቀሙት ተመራጭ ኃይል አቅርቦት ናት ፀሐይ። የፀሐይ ታዳሽ ኃይል ቴክኖሎጂ ጥቅም ከሌሎች የታዳሽ ኃይል ምንጮች ሁሉ በተፈጥሮ ከባቢ ሁኔታ ላይ የሚያሳድረው አነስተኛ ተጽዕኖ ነው። እንደ ካርቦን ዳይኦክሳይድና ክሎሮፍሎሮ ካርበን የመሰሉ ሙቀት አማቂ ጋዞች ግሪንሃውስ ጋዝ ሆነ በካይ ከሆኑ ነገሮች የጸዳ ነው። ከኤሌክትሪክ ፍጆታ አቅራቢዎች በየወሩ የሚላከውን የኤሌክትሪክ ፍጆታ ክፍያ ያስቀራል አሊያም ይቀንሳል። አነስተኛ የጥገና ወጪ የሚጠይቅ ነው። በአመት አንዴ ወይ ሁለቴ የፀሐይ ታዳሽ ኃይል ሲስተም መሳሪያውን ማጽዳት ነው መሰረታዊ የጥገና ስራው። የፀሐይ ብርሃን በሚደርስበት በሁሉም ቦታዎች መስራት ይችላል።